يتوددتشو نا يتكبراتشو يهيو تي في تملكاتشو تشاهون يتملكاتشو يمتغنيوت بهيو تي في زوتر بزي ساعت ودنانت يميدر سون يبالادرانت پروغراماتشن نو بزي ببالادرانت پروغراماتشن لالفو تكتا تاي سامنتات يسون نتن بالادرانت بتملكتا پروغرامو تشاتشن ودنانت يادرسن نبرا زاري دقمو انگدوچ جيلاتشو كربيالو በጣም መታቋቸው እንግዶች ከዩናይትድ ላይፍ ኢትዮጵያ ለረጅም ጊዜ ኢትዮጵያ ውስጥ ዛሬ በመናነሳው ርዕሰ ጉዳይ የበኩላቸውን ድርሻ እየተወጡ እግዚአብሔር በብዙ ፍሬ የባረካቸው ራኢ ሸክምና ቅናታቸውን ለሀገር ከሀገርም አልፎ ለአፍሪካ ለተለያዩ ሀገሮች ያበረከቱ ናቸው እንግዲህ ዶክተር ስዩም አንቶኒዮስና ሲስተር ሳባ ናቸው እንግዲህ ባለትዳር የልጆች አባት በተለያዩ መንግስታዊና መንግስታያሉን ድርጅቶች እንዲሁም ደግሞ ሃይማኖታዊ ተቋማት ውስጥ በዚህ ረሰ ጉዳይ ያስተማሩ እየታገሉ ዋጋ እየከፈሉ ይገኛሉ እግዚአብሔርን በብዙ ፍሬ ባርኳቸዋል በመሰረተ ክርስቶስ ቤተክርስቲያን በአባልነት እና በልዩ ልዩ አገልግሎት ዘርፎች መሪነትን ጨምሮ ያገለግላሉ እግዚአብሔር በልጆችም ባርኳቸዋል ብዙ ምሳሌ የሚሆን ቤተሰብ ነው ዛሬ የሰውነትን ባላደራነት በተመለከተ ከነሱ ጋር ካለፉት ተሞክሮቻቸው እንዲሁም እግዚአብሔር ካስተማራቸው ነገር በማንበብ በተግባር በተለያየ ነገር ያገኙትን እንዲሁም ደግሞ በአገራችን የታዘቧቸው ነገሮች ያነሳን ከእግዚአብሔር ቃል በመጀመር የምንማማር ይሆናል አብራችሁን ቆዩ እንግዲህ ዶክተር ስዩምና ሲስተር ሳባ በአድማጭ ተመልካቾቼ ስም ፈቃደኛ ሆናችሁ ወደ ስቱዲዮአችን ለመምጣት ያላችሁን ነገር ለማካፈል ስለወደዳችሁ ከልብ አመሰግናለሁ በእውነቱ ይህ ዛሬ የምናነሳው ርዕሰ ጉዳይ በሀገራችን በስፋት የማይነገር ነገር ግን እጅግ በጣም አስፈላጊና ዋና መሰረታዊ በክርስትናው ጉዞ ወይም የህይወት ዓለም ውስጥ ሊነሳ ሊወሳ ሊሰበክ ለነጫወተው በግለሰብ በቤተሰብ እንዲሁም በቤተ ክርስቲያን ደረጃ ሊነሳ የሚገባ ጉዳይ ነው እንግዲህ በቀጥታ ወደ ውይይታችን ነው የምንገባው የሰውነታችንን ባላደራነት በአግባቡ ስለመወጣት ወይም ስለሰውነት ባላደራነት የእግዚአብሔር ቃል ምን ይላል ይሄ ነገር መጽሐፍ ቅዱሳዊ ነው ወይ አንዳንድ ሰዎች በዚህ ዘመን ስለሰውነት ብዙ መጨረቅ የለብንም የሚል ትምህርት አላቸው በተለይም ወጣቶቻችንን በዩኒቨርሲቲዎች አካባቢ ሰውነታቸውን እንዴት መያዝ እንዳለባቸው ጉዳይ ደንታ እንዳይኖራቸው የሚያደርግ አስተምሮ አለ በቤተክርስቲያን ደግሞ በሌላ መልኩ ብዙ ትኩረት ያለ መስጠት ነገር አለ ግን የእግዚአብሔር ቃል ቦታ አለው ወይ ይናገራል ወይ እንደ ባላደር አንድናይ የሚያደርግ መነሻ ነገር አለን ወይ እንግዲህ እናንተ በዚህ ላይ ብዙ ትደክማላችሁና ምንድነው የእናንተ ሸክም መነሻችሁስ ስራችሁስ መሰረቱ ምንድነው እስቲ ከመጽሐፍ ቅዱስ ከእግዚአብሔር ቃል ተነስተን አካፍሉን እሺ ያው እድሉ ተሰጥቶን በዚህ በጣም ወሳኝና በጣም አስፈላጊ በሆነ ርዕስ የሰውነት ባላደራነትን በተመለከተ አብረን ለመወያየት እድሉን ስለሰጣችሁን በጣም እጅግ አድርገን እናመሰግናለን። የሰውነት ባላደራነት መጽሐፍ ቅዱሳዊ እንደሆነ መጽሐፍ ቅዱስ ከዘፍጥረት አንድ ጀምሮ እንደውም ከብሉይ ኪዳን እየቀጠለ ሲሄድ ወደ አዲስ ኪዳን ሲመጣ እየከበደ ባግባቡ በብዙ ጥንቃቄና መረዳት ልንጠብቀው የሚገባን አደራ መሆኑን መጽሐፍ ቅዱስ ያስተምረናል። ባላደራነት ማለት አንድን ነገር እንደራስ እንደሰጩ እንደራሱ በመሆን በጥንቃቄ ማስተዳደር በጥንቃቄ መጠበቅ በጥንቃቄ መያዝ የሚለውን ነገር ያመላክታል እና ባላደራነት ራሱ ቃሉ ሁለት ነገርን ያመለክታል አደራ ሰጪ ያለ አደራ ተቀባይ ያለ ስለዚህ ባላደራን አንድ ሰው ለዚህ ጉዳይ ባላደራ ነው ብለን ስንል አደራ የሰጠው ኃላፊነት የሰጠው እንዲያስተዳድር የሰጠው ኃላፊነት የሰጠው አካል አለ ማለት ነው
يتقبلوا سودكمو بالا درا يهونا المالتنو ناقزيابهير عملاك يفترة بالا بيتنا فتاري بمهونو لسو لج يسد أو تلقو هالا في الند راسونو مجمرة كذابو هالا سونا تاجنن كذابو هالا ليلو تشندقمو عند الناس تدادر عند نتقبك قزيابهير هالا في الند نسطوال أنا هنا كفترة مجمرة جمرون ومن ناقينيو بزي فترة مراف عند قطر هيا سبات اكزيابير سون بملكات جن اندم الساليح جن النفتر يميلون كفل سنناي اكزيابير بس الدسكاني فترة يمفتر هيدات وست بس الدستنيوك اللاي يتسرو يتفترو فتور جيك بات امي يتلي مهونون يمنا ميملاكتن يمزعف كدوس كفلال بك ان انت بك ان ولد بك ان صوست بك ان عرات بك ان عمست بفتربت يفترت سرعات لي اكزابير فترتون فترو سيم ملكت ملكا من دهونا ايان وميلو كان سدست لايقن جيك ملكا من دهونا ايان بلونو يمي قلز اونا سدستن يوك ان لي بفترتو بتفترت فترة تيدتم بتأم بليجنت يتفتر بإجزابير ملكنا أمثال يتفتر كزادقمو الجج ملكام عندهونا تبلو إجزابير يادنكو فترة يتفتر بت ألا تندهونا النعلن إنك الزات نستن لك قدر حاسم من تلايسناي إجزابير أملك عند راسي سيادرجون النعلن بفترة وفترة هولو لاي إجزابيرن ملك يانس أبارك إجزابيرن لا تفترة وفترة هولو إجزابيرن جرنت مهرة النبركة ياسعية عند استدادر كأملك وجار يفترينا يفتور كفترة قادقمو يغن يوش relationship ويم هبرتن دي نورو اندقنا دقمو كمدرم غار هبرتن دي نورو يتدرقبت أس دناكي يفترة هيداتنا ونا لكي هننسن الردانا هننسن ناي مني هل يكبرن يتكبرن يكبرن فترة اندهونن يتكبرن يفترة سرعات يتفادس أمبت كيزين دهونا مردات انجلال ياو سابي تروار غاس كمتواللج يبالا دران نتن ترقو مننا زالي من الباتان دماكل فلقو نگر من دنو بالا دران نت ياو سجينا تاك أباي مدال لو هلو accountability وينم ودامار نياس الملسو تات اياكي نت تاك مو مدال لبت የሚያሳስብ ቃል ነው እና ጌታችንም ሲያስተምር መጥቶ ተቆጣጣራቸው ይላል አይደል እና ጌታ የሰጠንን በአደራ ማለት ነው ማንኛውንም ነገር በፍርድ ቀን በዛ ጉዳይ ይሄንን ምን አደረከው ወይም ይሄን ነገር እንዴት አደረክልኝ ብሎ ሊቆጣጣረን መብት እንዳለው እንደም ይቆጣጣረንም በአጽኖት ለናይ ያስፈልጋል እንዳውም የፍርድ ቀን ምን ፈረድበትም ጉዳይ እንደሆነ ሊታሰብ ያስፈልጋልና ምን ያህል ከባድ እንደሆነ የባላደራነት ነገር ወይም የባላደራነት ጉዳይ ምን ያህል ትኩረት ሊሰጠው እንደሚገባ ማሳሰብ ፈልጌ ነውና ስለዚህ እግዚአብሔር የሁሉ ባለቤት የሁሉ ራስ የሁሉ ጌታ እንደመሆኑ ማንኛውንም ነገር ለኛ ሲሰጠን እንድንጠቀምበት ተጠቅመንም ደግሞ በቀኑ መጨረሻ ለሱ ክብርን እንድናመጣ እና የሚገርመው ሳቢ ብዙ ጊዜ ተናገራለች ይህን ክፍል ስታስተምር በመነካካት ነው ሰውን የፈጠረው ሌላውን ይሁን አለ ይያለ ነው እስከ አደረና 5 ድረስ አበቀለ እና ቀን 6 ላይ ግን እግዚአብሔር ሰውን ከምድር አፈር አበጀው ነው የሚለው ማለትም በንክኪ ስለዚህ ያሚያመለክተው የግል ትኩረት አለው እግዚአብሔር
personal interest አለ የግል ትኩረት አለ በሰውነታችን በአካላችን ላይና በዛ ባበጀው ነገር ላይ ደግሞ እስትንፋሱን ማስቀመጥ ራሱ ይሄ ትልቅ መልእክት ነው ያለው ማለት እንግዲህ ከምድራ አፈር ያበጀው ሰውነታችንን ሰውነት የሚሆነውን ነገር ነው እና እዛ ውስጥ እስትንፋሱን ህይወትን እስትንፋስ ፍሲልበትና ሰው ያው ነፍስ ያለው ፍጡር ሲሆን ምን ያመለክታል የዛ እስትንፋስ መቀመጫ ቃ ነው የሆነው እና ስለዚህ ይሄም ሌላ የባላደራነት መገለጫ ነውና በዚህ ሰውነት ውስጥ የተቀመጠ መለኮታዊ የሆነ ነገር አለ ማለት እና ይሄንን ደግሞ እውነት ወደ ብሉይ ኪዳን ስንመጣ መጽሐፍ ቅዱሳዊ መሰረቱን ስንመለከት በጣም የሚያስደነግጡ የሚያስፈሩ ትልልቅ እውነቶች በእግዚአብሔር ቃል ውስጥ ተቀምጠው እና ያለን እና እኔ ሁሌ ስናገር በጣም ስሜታዊ የሚያደርገኝ እግዚአብሔር ቃል ክፍል አለ ከአንደኛ ቆሮንቶስ መጽሐፍ በተደጋጋሚ ያስተማርንበት አሁንም ስናገረው በብዙ አክብሮት ነው ይሄን ቃል እናገረው ምክንያቱም ይሄ የሚፈጠረው ትልቅ ፍርሃት አለ ማለት በቃ እዛ ቃል ውስጥ ማለት ነውና አንደኛ ቆሮንቶስ 6 ስለ ሰው ሰውነት በቃ ታላቅነት በእግዚአብሔር የማዳን እቅድ ውስጥ የማዳን ስራ ውስጥ የሰው ሰውነት ያለውን ትልቅ ስፍራ ጳውሎስ ሊያስረዳ ይጀምርና ከቁጥር 9 ጀምሮ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ በተለይ ከቁጥር 11 ጀምሮ ባለው ክፍል ያው መልሼ ስለመጣ ወደዛ ልሄድም ግን ቁጥር 18 ጀምሮ ያለውን ክፍል ስንመለከት ከዝሙት ራቁ ይላል ከዝሙት ሽሹ ይሄ ትልቅ ማስጠንቀቂያ ነው ለምን ሰው የሚሰራው ሌላው ኃጢያት ከሰውነቱ ውጪ ነው ዝሙትን የሚሰራ ግን በገዛ ሰውነቱ ላይ ነው ይሄን ኃጢያት የሚሰራውና ይሄን ካለ በኋላ ይሄንን ነገር ለመግለጥ የተጠቀመበት ንጽጽር እጅግ ከባድ ነው ለመሆኑ ይላል ሰውነታችሁ ከእግዚአብሔር የተቀበላችሁትና በውስጣችሁ የሚኖረው የእግዚአብሔር መንፈስ ማደሪያ ቤተ መቅደስ እንደሆነ አታውቁምን ማለት ይሄ እኮ የተገለጠ ነገር ማለት አዲስ ነገር አይደለም አታውቁምን የሚባለው አንድ ሰው ይሄ እኮ ኦሬዲ በቃ ያደባባይ ሚስተር ነው በቃ ትልቅ እውነት ነው እና ይሄንን አታውቁምን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ስለዚህ ቁጥር 20 ላይ በሰውነታችሁ እግዚአብሔርን አክብሩ በመናችሁ በሰውነታችሁ በመንፈሳችሁ ኃይልም በነፍሳችሁ ኃይልም በሰውነታችሁ በአካላችሁ ማለት ነውና እዛ ጋ በጣም ትልልቅ ነገሮችን ነው ምን ማለት በዚህ ፕሮግራም ዘርዝረንም የምንጨርሰው አይደለም ግን ይሄ ሰውነት የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ ትልቅ መገለጥ አለ በርግጥ ምዕራፍ 3ም ላይ አንደኛ ቆሮንቶስ ምዕራፍ 3ም ላይ ይሄንን ነገር በግልጽ ይናገራልና ሰውነታችሁ እግዚአብሔር መንፈስ ማደሪያ ቤተ መቅደስ እንደሆነ አታውቁምን እና እግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ለምን እግዚአብሔር ቤተ መቅደስ ቅዱስ ነው ያውም እናንተ ናችሁ ይላል እናንተ ናችሁ እግዚአብሔር ማደሪያና ይሄንን ወደ በለጠ ሌቭል ነው ምዕራፍ 6 ላይ የሚያመጣ ወደ በለጠ ከፍታና የመንፈስ ቅዱስ ማደሪያ ቤተ መቅደስ ስለሆናችሁ የራሳችሁ ንብረት አይደላችሁ እና እንዳውም ይሄ ሰውነታችሁ የጌታ ከሆናችሁ እግዚአብሔር የሚመለክበት ቤት ነው ያምልኮ ቤት እንደው አድማጮች በደንብ ትኩረት ሰጥተው እንዲሰሙን የምፈልገው ትልቅ እውነት አለ ቤተክርስቲያን ውስጥ የገባ ስለ አምልኮ ያለ በጣም የተሳሳተ ማለት ትምህርት አለ ማለት አምልኮ ሲባል ትውልዱ ሮጦ የሚያስበው መዝሙር ነው በክርስቲያን ውስጥ የሚፈጸሙ ስርዓቶችን ነው መጽሐፍ ግን መንፈስ ቅዱስ ግን አምልኮ የሚለው
በሰውነታችን የምናደርገውን ማንኛውንም ተግባር እናምልኮ እዚህ ነው ያለ እዚህ ሰውነትና ብልቶቻችን የሚያደርጓቸው እያንዳንዳቸው ተግባራት በእግዚአብሔር ፊት አምልኮ ናቸው እና አምልኮ ወይንም worship redefined መሆን እንደገና መተርጎም ሳይሆን ወደ ትክክለኛው እውነት መመለስ አለባት ቤተክርስቲያን ካምልኮ መልክነት ወደ በእውነትና በመንፈስ ጌታችን ያለው ዮሐንስ ላይ ማለት ነው ወደሚመለክበት ወደዛ ስለዚህ እውነቱ ይሄ ነው ማለት ነው እውነቱ ይሄ ነው እና እግዚአብሔር አምልኮ ቀርቶበታል በጣም በዚህ ዘመን አምልኮ የሚባለው ነገር እውነት ለነጋገር ከተባለ አምልኮ አይደለም ሰው በሰውነቱ እንደፈለገ የሆነ ቤተክርስቲያን መጥቶ ስለዘመረ አመለኩ የሚልበት መታለል ውስጥ ትልቅ ዲሰፕሽን ውስጥ ነው ያለነውና እግዚአብሔር ይሄን ሰውነታችንን እርሱ የሚመለክበት ቤት እና አምልኮ ሲዩም ነው አምልኮ ሳቢነች አምልኮ ጆሲ ነውና እግዚአብሔር እንዲህ ናፍቆ ነው የሚመጣው ወደኔ ወደ አንተ በማለዳ አምልኮን ፍለጋና እያንዳንዱ የስጋችን ተግባር ለካ አምልኮ ነው ሚገርም ነው እንደው ይሄ ነገር ሳይቋጭ በያዕቆብ 1:26 ከ27 ላይ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አፊት ይህ ነው ይልና ባል የሞቱባቸውን ሴቶች ወላጅ የሌላቸውን ልጆች በችግራቸው መጠየቅ ብሎ ሃላይ ለላይ በዓለም ከመገኝ እድፈት ሰውነትን መጠበቅ ይላል ስለዚህ ንጹህ አምልኮ ነውር የሌለበት አምልኮ በእግዚአብሔር ፊት አብፊት ሊቀርብ የሚፈልግ አምልኮ እንግዲህ በእውነትና በመንፈስ ነው የሚለውና እውነቱ ይሄ ነው ማለት ነው ሰው ማንነቱን መረዳት የሚችለው ከኦሪጂኑ መጀመሪያ እንዴት ኦሪጂኔት እንዳደረገ ከእግዚአብሔር እንዴት እንደተገኘ ማሰብ ከቻለና እግዚአብሔር በፍጥረት መጀመሪያ ላይ ለሰው የሰጠውን ልዩ ትኩረትና ልዩ አክብሮት ከፍጥረት መካከል ተለይቶ እጅግ በጣም ከመታበራው ፀሐይ እጅግ በጣም ከሚያምረው ወንዝ እጅግ በጣም ከፍጥረትን በሙሉ ሰናይ እጅግ በጣም አስደናቂ ነው ግን እግዚአብሔር በጣም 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 የተደነቀበትና የመልኩ ማንጸባረቂያ መልኩን ማስቀመጫ ያደረገው ፀሐይን አይደለም አንበሳውን አይደለም ምናየውን ደማቁን የሚያስደስተንን ሰማያዊውን ሰማይ አይደለም የሰውን ልጅ ነው ጌታችን ኢየሱስ ክርስቶስ የሰውን ውድቀት ለማዳን ከኃጢአት ለማዳን በመጣ ጊዜ ያደረው በመላእክት አይደለም የመላእክትን መልክ ይዞ አልመጣም ይዞ የመጣው ይህ እግዚአብሔር ለመልኩ ማንጸባረቂያ ብሎ የፈጠረውን የሰውን ልጅ መልክ ይዞ ነው የመጣው ይሄኮ ይሄን የገባን ጊዜ ለሰውነታችን የምንሰጠው ዋጋ እጅግ ይከበር ይሆናል እውነቱ ሲገባን ነው ሰውነታችንን ማክበር ምን ጀምረው እግዚአብሔር እጅግ በጣም ያከበረውን ማንነት እንደሰጠን ልጁን እስከ ሞት ድረስ አሳልፎ በመስጠት ዳግም የገዛው ማንነት መሆናችን ስንረዳ ሰውነታችንን ለሰውነታችን ባላደራ መሆናችን ይገባናል ያን ጊዜ እና በጥንቃቄ መኖር እንጀምራለን ማለት ነው ኢቭን ጌታችን የመጣው ወደ ምድር ያው ስጋን አዘጋጀህልኝ ብሎ አይደል ዕብራውያን 10 ላይ የምናየውና ነው ስጋን አዘጋጀህልኝ አባቱ ይፈቃድን አደርግ ዘንድ ነው ፈቃድን አደርግ ዘንድ መጥቻለሁ ብሎ ጌታ ኢየሱስ የኛን ስጋ የኛን አይነት ስጋ ለብሶ በመድር ላይ ተመላለሰው በሰው ውድቀት በአዳም ውድቀት የጠፋውን የተወሰደውን ይሄንን መልሶ ሪስቶር ለማድረግ ለእግዚአብሔር ክብር ሪስቶር ለማድረግ ወይንም ደግሞ ለማስመለስ ይሄ የእግዚአብሔር መመለኪያ ቤት እንዲሆን እና ብሉይ ኪዳን ላይ ምናየው ቤተ መቅደስ ፒክቸር አለ እግዚአብሔር የሚገለጥበትና ሰሎሞን ያንን ቤተ መቅደስ ማለት ለእግዚአብሔር ዴዲኬት ሲያደርግ የተገለጠውን እግዚአብሔርን ክብር እናስተውሳለን እንደው
نزه كانت ماجلجلس كاكتاشو درس كبرو بنددم من اور دوما لتن يا الانبر اكزيابير املاك بلجو موت بزي سونت بزي سونت لجلت او يالو كبر من هالي كبر ያዲስኪዳን አገልግሎት ከብሉኪዳን አገልግሎት በክብር እጅ ይበልጣል አይደለም ይለው ለታያ ቆሮንቶስ ምዕራፍ 3 ላይና ስለዚህ ይሄ ሰውነት የእግዚአብሔር ክብር መገለጫ ቃ ነው እዛ ምናልባት በዚህ ዘመን አላየን ይሆናል የእግዚአብሔር ክብር በደመና ተገልጦ ቆመን ማገልገል እስከሚያቅተን ምናልባት እሱ ቢሆን የበለጠ ትልቅ የእግዚአብሔር ክብር ተገለጠን ሊሆናል ነው እግዚአብሔር ግን በክርስቶስ የሰራው ነገር ምንድነው በዚህ ሰውነት እጅግ የበለጠ ክብርን ለመግለጥ በዛ አጀንዳ ነው ኢየሱስ ጋር ለብሶ የመጣው እና የሚገርመው ዮሐንስ ወንጌል ምዕራፍ 2 እዛ ላይ ጌታችን ቤተ መቅደስ ገብቶ የገበታ ለዋጮችን ሲገለብጥ እና ያለን እና ከዛ በስተመጨረሻ ምን እንዳሉ ሐዋርያቱን سنመለከት የቤተ ቅናት ይበላኛል የሚለውን ቃል አሰቡ የቤተ ቅናት ይበላኛል I was consumed for the love of your house ለዚህ ቤተ መቅደስ ስል ራሴን በቃ ሰጠው እና ያ ታይፕ ነው ወይም ምሳሌ ነው ለዚህ ቤተ መቅደስ ሲል ነው ጌታ ኢየሱስ በመስቀል ላይ ጠፋው ይሄንን እግዚአብሔር ለማድረግ ማለት ነው እና የወንበዴዎች ዋሻ እንዳይሆን ለሐዛብ የጸሎት ቤት እንዲባል for the nations ማለት ነው እና እግዚአብሔር ክብር restored እንዲሆን እና እግዚአብሔር በዚህ ሰውነት ሊገልጥ ያለውን ክብር በመድር ላይ በቃ አይቶን እንዲረካ እና ያ ክብር ደግሞ ከክብር ወደ ክብር የሚጨምር ክብር ነው የሆነ አንድ ኤፒሶድም አይደለም እና በዚህ purpose ነው ጌታችን የመጣው እና የሚገርመው መተው ጠየቁት እዛ መቅደሱ ጋር ገበታ ሲያጸዳው ማለት ነው ፕራክቲካሊ እኛን ህይወት ሲያጸዳ ነው እዛ ምን ያውና ምን ምልክት ታሳየናል አሉት ይሄን ቤተ መቅደስ አፍርሱት እኔ በሶስት ቀን እሰራዋለሁ ማለት ለኔ ቤተ መቅደስ እናንተ የሰራችሁት ይሄንጻ አይደለም እኔ በትንሳኤ ሪስቶር የማደርገው እንዲመለስ የማደርገው ቤተ መቅደስ አለኝ ስለ ስጋው ነው የተናገረውና እኛ ነን የዛ ስጋ አካል የዛ የክርስቶስ አካል እና አይ ቲንክ ለዚህ ነው በሰውነታችሁ እግዚአብሔርን አክብሩ አንድ ትርጉም worship God in the way bring glory to God in the way you use your body bring glory to God in the way you use your body in sawnet bemnetekemet bezia menged no legziabher amlikone menamata migerm no ihin migerm no ngidi paulos kalo gar igenanya berome emraf 12 qutra 1 eske 3 lay ngidi sawnetachihon egziabheren des yemiyasign ngidi indenanta gelesa kohone kezimariochachin ilik እግዚአብሔር መደሰት የሚፈልገው በትክክል ሰውነታችንን በመንይዝበት መንገድ በትክክል በመንጠቀምበት መንገድ በጣም ትክክል ለተፈጠረለት ዓላማ ለርሱ እንደቃሉ سنጠቀም ነው ማለት ነው ደስ የሚያሰኝ ቅዱስ ይላል በቃ የማንንም ያልሆነ ማለት ነው የተለየ ማለት ነው አይደል ያው እግዚአብሔርን የሚሰማ ለእግዚአብሔር ነገር የሚላክ የሚሰራ ለእግዚአብሔር ነገር አክቲቭ የሆነ ለሌላ ነገር አክቲቭ ያልሆነ ማለት ነው አይደል መስዋዕት ለእግዚአብሔር የተሰዋ ለእግዚአብሔር የሚቀርብ ለሌላ ነገር የማይቀርብ ማለት ነው ይሄ ለአምሮ የሚመች አገልግሎታችሁ ነው ይላል ስለዚህ አምልኮ ነው ይላል ሌላኛው ትርጉም ደግሞ በትክክል ስለዚህ አሁን ካላችሁት ጋር ይሄን ያህል ስለ ሰውነታችን አምልኮ አገልግሎት መሆን እንደ ባለ አደራ ሁለት ጊዜ ዋጋ የተከፈለለት ዘፍጥረት ላይ ከምድር አፈር ሲበጅ እንዶው በቃል ይሁን ብሎ ሳይሆን ጊዜ መድቦ ዕቀቱን ተጠቅሞ የራሱን እጅ ተጠቅሞ ስትንፋሱን ጨምሮበት ዋጋ የከፈለው ቅድም እንዳልሽው ደግሞ በክርስቶስ ኢየሱስ እንደገና የገዛው ከሆነ በዚህ ዘመን የሰውነታችንን ባላደራነት እንዳናስተውል
دان وطا يهونا دنزازي عالي يمسلان دازر اكستريم دقمو ليلا تمهرتوشن دالو يسمال من دن نو تلال لاتشو اهون سولا من تار منك اتاك اتو اسفل لاغين نتولاي لمن دن نو اهوني من نايو نگر يهونا يالو زيلي استيثينش نگر نبالنا مز احفك دوس كلير لين دزي ميلك هون لمن دن نو اسفل لاغين نتولاي سو منك اتيال چالو تقبارو سلاي قدم دان السانو دازر اكستريم لمن نسو انتنو چس من دن ينان تملاش እንግዲህ ከፍጥረት መጀመሪያ ጀምሮ የሆነ አንድ ነገር አለ በዚህ የእግዚአብሔር መልክ ማንጸባረቂያ ተደርጎ እግዚአብሔር ያዘጋጀውን ሰው ሲያይ የተበሳጨ አካል ነበር ያም ሰይጣን ነው እና በኤደን ገነት መጥቶ ሐሰትን በመናገር ከራሱ የሆነ ውሸትን በመናገር እንደ እግዚአብሔር በሆኑ እግዚአብሔር በገነት ካሉ ዛፎች በሙሉ እንዳትበሉ ብሏልን ብሎ መጥቶ ሴቲቱን ጠየቀ። በዛ ጊዜ አዳም ያንን መረጃ ዳይሬክት ከእግዚአብሔር የሰማ ስለነበረ እሱ ጋር ቢሄድ አው እኔ በጆሮዬ ነው የሰማሁት ሊለው ይችላል። ነገር ግን ለተሰት ወደምትችለው ብሎ ወዳሰበውና ረጅም ጊዜ ሊያጫውታት ወደምችለው ወደ ሴትቱ መጣ። በዛ አሳሳች ማንነቱ እና ያንን ጥያቄ ባቀረበላት ጊዜ ያለችው ምንድነው? እንዳትበሉም እንዳትነኩም ነው ያለ። በኤደን መካከል ባሉ ዛፎች በዛ መካከል ባሉ ዛፎች ካሉ ዛፎች እንበላል ነገ በመካከሉ ካለው ዛፍ እንዳትበሉ እንዳትነኩ የሚል መላሽ ነው የሰጠችውና ያን ጊዜ የሆነው ነገር ምንድነው? ያንን ውሸት ሰይጣን በራሱ ከራሱ በሆነ ፍሬ እንበላለን ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከርሱ አትብሉ አትንኩትም እና አባብም ለሴቲቱ አላት ሞትን አትሞቱም ከርሱ አበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙንና ክፉን የምታቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ እና ምንድነው መጀመሪያ ያደረገው ነገር ያንን በእግዚአብሔርና በሰው መካከል ያለውን የባለ አደራነት የሰጭና የተቀባይነትን ያንን ጥልቅ የሆነ ሪሌሽንሺፕ ማፍረስ ነበር እንዲጠራጠሩት ማለት ነው እና እንዲህ አይነት ነገሮች ከፍጥረት መጀመሪያ እንደነበረ በዘመን መካከል ሁሉ ሰው ባለ አደራነቱን እንዲጥል የተነገሩ ተደጋግሞ የሚነገሩ ውሸቶች በኋላ ደግመ ውሸትን ተናገራለ ከዛ እውነት ይሆናል እንደሚባለው በዛው መሰረት እስካሁንም ድረስ ፖስት ሞደርን ኤራ ላይ ነን ያለነው እና በጣም ትልቅ የሆነ ፍልስፍናም ይመስል ጥበብም ይመስል እውነትም ይመስል ለክበይ ደንገነት እንደተነገረው ማለት ነው እንደዛ አይነት ውሸት ይሆነ ሰፊ ሆኖ ተምርቶች አሉ። በዚህ በተለይ የጨለማው ማህበረሰብ በስፋት የሚሰራበት የኤሊሚኔቲ ማህበረሰብ በስፋት የሚንቀሳቀስበት ሰውና እግዚአብሔርን መነጠል ሰይጣንን የቅርብ big brother በጣም ከእግዚአብሔር ይልቅ የቀረበ አድርጎ በመሳል ሰውን ማሳት እነኚህ አይነት እንቅስቃሴዎች በስፋት ደግሞ በጣም አማላይ ናቸው ሐሳቦቹ ልክ በኤደን ገነት ፍሬው አይኗ ላይ
በጣም አማላይ ሆኖ እንደታያት ልክ እንደዛው ሐሳቦቹ በጣም ሞደርን በጣም አማላይ በጣም ተስማሚ የሚመስሉ ውሸቶች በስፋት ስለሚነገር my body is my choice አካሌ ምርጫዬ ነው አካሌ እኔ አይደለም ነው መጽሐፍ ቅዱስ እኔ እንዳይደለ ነው የሚነግረኝ እስትንፋሴም እኔ አይደለም ግን አካሌ እኔ እንደሆነ የኔ ምርጫ እንደሆነ ይሄ ትምህርት በስፋት መስፋፋቱ ለዚህ የፖስት ሞደርን እንቅስቃሴ በስፋት አስተዋጽኦ ያደረገ እንደመጣ እናያለን ትልቅ ተግዳሮትም ነው በዚህ ዘመን እዚህ ላይ መጨመር የምፈልገው ያ ከውጭ የሚመጣው ተግዳሮት ነው በዘመናዊነት መልክ ነገር ግን ቤተክርስቲያን በየዘመናቱ ተግዳሮት ይኖራል ጌታችን መጥቶ ከሄደም በኋላ አሁን ትልቅ እስተ ትምርት ሆኖ በጊዜ የተገለጠው ነው ሲዘመም ሲባል ምናውቀው እስተ ትምርት አንዱ መሰረቱ ይሄ ነው ማለት ያው ስጋ ኢንሄረንትሊ ወይም በውስጡ በቃ ኢቭል ነው ክፉ ነው ስለዚህ ስለ ስጋ ግድ ሊለን አይገባም ወደሚለው ጽንፍ ብዙዎች እንደሄዱ ከፍተኛ ስራ ይሰራ እስተ ትምርት ነበርና ይሄ ተግዳሮት በየዘመኑ አለ ለማለት ነው እና መልኩን እየቀያየረ ግን ያው መሰረቱ አንድ ነው ግን ቤተክርስቲያን የተሰጣትን የወንጌል እውነት በተገቢው መንገድ ማስተማር መተዋ ይሄንን አይነት ጥፋት እንዲንሰራፋና ትውልድ እንዲጠፋ ከፍተኛ አስተዋጽኦ አድርጓል ብዬ በግልጽ መናገር ፈልጋለሁ ቤተክርስቲያን ስል ሮጠን የቤተክርስቲያን መሪዎችን እንድንከስ አይደለም ቤተክርስቲያን ማለት እኛ ነን እና እኔ ሳቢ ዮሲ ወንድሜም ይሄን ቃል መጽሐፍ ቅዱስ ላይ ያሉት ትልልቅ እውነቶችን ባለመኖራችን ምክንያት ለጨለማው ዓለም አስተሳሰብ ሳቢ ለተከሰቻቸው አይነት ውሸቶች መበራከትና ገስፈው ትውልድን ኢቭን ከቤተክርስቲያን ጭምር እንዲወስዱብን ትልቅ አስተዋጽኦ ያደረገ እንደሆነ ሊታሰብ ያስፈልጋል አሁን ጌታችን በማዳኑ ስራ ያደረገለት ትልቁ ነገር ቅድም ያው አንደኛ ቆሮንቶስ 6 ጠቅሻለሁና እንደው መጽሐፍ ቅዱስ ላይ እንዳለ አድማጮች በደም እንደው መረጃ እንዲሆን ብዬ ነው የከፈትኩትና አንደኛ ቆሮንቶስ 6:13 ላይ ምን ይላል መብል ለሆድ ነው ሆድም ለመብል ነው እግዚአብሔር ግን ይሄንንም ያንንም ያጠፋቸዋል ይልና ቀጥሎ ምን ይላል ስጋ ግን ለጌታ ነው ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ይላል ከዛ ጌታም ለስጋ ነው ጌታም ለስጋ ነው በጣም አጭር አረፍተ ነገር ግን በጣም ፓወርፉል ናልባትም ዘላለማችንን የምትወስን ሐሳብ የታጨቀባት ቃል ነችና ይሄ ስጋ ለጌታ እንጂ ለርኩሰት አይደለም ጌታ ነፍሱን የሰጠለት ጉዳይ ስጋችን በቃ እግዚአብሔር ማደሪያ ቤተ መቅደስ እንዲሆን በነገራችን ላይ አሁን ቤተ መቅደስ አሁን ባለንበት ዘመን እንኳን ሰዎች ቤተ መቅደስ ሲገቡ በምን አይነት አክብሮትና ጥንቃቄ እንደሚገቡ እናውቃለን አይደል? ያ እና ካለባበስ ጀምሮ ካነጋገር ጀምሮ እና ያን ያህል ክብር ለቤተ መቅደስ በሚሰጥ ከሆነ ይሄኛው እነተኛው ህያው ይሆነው እግዚአብሔር ቤተ መቅደስማ የበለጠ አክብሮት እና ወደዚህ ቤተ መቅደስ የሚገባም ይወጣ ነገር በጥንቃቄ እግዚአብሔርን የማያስከብር ነገር ይሄንን ቤተ መቅደስ ሊያረክስ የሚችል ነገር በጥንቃቄ እንደሚያስፈልገው ቤተክርስቲያን ይሄንን በአጽንኦት ማስተማር በመኖርም በኑሮም እነተኛውንም ወንጌል በመስበክና ቀጥሎ ምን ይላል ቁጥር 15 ላይ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን እነዚህ ትልልቅ
ሙባቱ ባይሆን ወነቶች በእግዚአብሔር ቃል ውስጥ አሉ። ስጋቹ የክርስቶስ ብልቶች ማለት አይኔ የክርስቶስ አይን እጅም የክርስቶስ መላው ብልቶች አንድ ባንድም بنጠራቸው እነዚህ ሁሉ የማናቸው የክርስቶስ ማለት እሱ ራሱ ህልውናውን በመድር ላይ የሚገልጥባቸው የክብር ቃዎች ናቸው። እነዚህን ወስጂ ለጋለሞታ ላድርጋቸው አይገባም ነው ያለን ሐዋርያው የሚጮህና ይሄን የመሰለውነት በወንጌል ውስጥ ያለ ቤተክርስቲያን ይሄንን ደግማ ጮሃ ማስተማር ሲገባት በተለያዩ ወቅታዊ በሚመስሉ መገለጥ በሚመስሉ ትምህርቶች ተወስዳለች። አሁን ይባስ ብሎ በስጋ የምትሰራው ኃጢያት ችግር የለውም በደንነት ላይ ምንም ኢፌክት የለውም ችግር አያመጣም ደንነታ እንዴ ተፈጽሟል ድንሃል ለዘላለም ድንሃል። ስለዚህ በስጋ የምትሰራው ኃጢያት ምንም በዚህ ቆኖ ትውልድ ያጣን ያለን እንዳውም ያው የህይወት ቲቪ ላይ አይደል ያለነው ቃለ ህይወቶች ብዙ ይሰሙናልና የቃለ ህይወት ቤተክርስቲያን አባላት ምን ያህሉ በዚህ እውነት በዚህ ቴዎሎጂ የኖሩ ነው የሚለው መፈተሻል። ምክንያቱም ሰው እንደ ልቡ ነው የሚያየው እንደ ልቡ ነው የሚሰማው እንደ ልቡ ነው የሚነካው እንደ ልቡ የተኛ ነው በኩሰት ፈጽሞ መጥቶ መዘመር ኖርማል ሆኗል ቸርች መጥቶ የሚታሰበው እርኩሰት ነው ከቸርች መልስም ተወጥቶ ፈጥኖ የሚከደው ወደ እርኩሰት ነው እና ይሄ ሁሉ በሆነበት ሁኔታ ውስጥ እግዚአብሔር ተመለከ ደሞ ይባላል። እና ምን አይነት እንቅልፍ ውስጥ ዲሰፕሽን ውስጥ እንዳለን ሳስብ እተነግጣለሁና እነዚህ ነገሮች እዚህ ምን ጫርሳቸው ማደሉ ብዙ ሰዓት ብዙ ቀናት ወስደን ምናወራቸው ቤተክርስቲያን አስተምሮዋን ለትፈትሽ እንደሚገባ በአጽኖት የሚያሳዩን እውነቶች ናቸውና ይሄም ነው አንዱ ምክንያቱ።